ሰላም የብራስ ዩብ ተከታታዮች እንዴት ናችሁ? ይመስገነኛ በጣም ደህና ነን። ዛሬ እናንተ በደንብ አሳባችሁን የምትሰጡበት አንድ ታሪክ ይዘንላችሁ ቀርበናል። ካደመጣችሁት በኋላ እንዲህ ቢሆን እንዲህ ቢደረግ ጥሩ ነው ማለት ይቻላል። አዲስ ሆናችሁ ሰብስክራይብ በማድረግ የደወል ምልክቷን እንድትጫኑ መልእክታችን ነው። ለምን ቢባል አብሮነታችን እንዲጸና። እንደ ሁሌም ነባሮችን በጣም እያመሰገነን አዲሶችን እንኳን ተቀላቀላችሁን እያለን ወደ ባለ ታሪኳ ታሪክ ላሳልፋችሁ። አኔና ፍቅረኛዬ ተዋወቅነው በስራ አጋጣሚ ነው። ያኔ ከመደበኛ ጓደኝነት ወደ ፍቅር ከመምራታችን በፊት ሁለታችንም ቢያንስ አንድ አመት ለሚሆን ጊዜ በመደበኛ ጓደኝነት በሚገባ ተዋውቀናል በያስባለው። ያን ያህል በጥልቀት ባይሆንም ያለፈ የፍቅር ታሪካችንንም አውርተናል። ቅንነቱ እኔን የሚረዳበት መንገድ ይበልጥ እንድወደው አድርጎኛል። እንደሱም አይነት ጓደኛ በማግኘቴ የመካስ አይነት ስሜት ተሰምቶኛል። በፍቅር ተጣምረን የሰዓታትን ያክል የፈጠኑ አራት ወራትን አሳልፈናል። ነገር ግን ከቅርብ ጊዜ ወዲህ ከተለያዩ ሁለት አመታት ያለፋት የቀድሞ ፍቅረኛው እንታረቅ እያለች እንደ አዲስ መደወል ጀምራለች። ብዙ ጊዜ አብረን ቁጭ ብለንም ደውላለታለች። እሱም እንደማይሆንና አዲስ ህይወት መጀመሩን አስረግጦ ነግሯታል። ነገር ግን ልጅቷ ፍጽሞ አልሰማማለች። እሱም ሲሰለቻት ተስፋ ቆርጣ ትተዋለች ብሎ ችላ ብሏታል። ይህን የምለው አብረን እንኳን እያለን ስለምትደውልለት ነው። ለእሷ ሲል አንድ ሁለቴ ስልክ እንደቀየረ ነግሮኛል። እንዴት ብላ አዲስ ስልኩን እንደምታገኝ አይታወቅም ትደውልለታለች። ሲውል ሲያድር ግን የእሷ ጉዳይ እኔንም ያሳስበኝ ጀመር። በኋላ የኔንም ስልክ ማን እንደሰጣት አላውቅም ደውላ ላገኝሽና የምነግርሽ ነገር አለኝ አለችኝ። ለሱ ሳልነግረው ዝም ብዬ መሄድ ፈልጌ ነበር። ነገር ግን ከሱ ምንም የምደብቀው ነገር እንደማይኖር ለራሴ ቃል ስለገባው ላገኝሽ እያለችኝ ነው፣ ምናልባት ማረጋገጥ ፈልጋ ከሆነ ላግኛት ወይስ አላገኛት ስል ጠየኩት። በኋላ ፊትሽን በምላጭ እንዳልነበር ልታደርግልሽ ቢሆንስ ምን ታውቂያለሽ ብሎ አስፈራራኝ። ከዛ በኋላ የእውነትን ፈሯትና ስልኳንም ማንሳት አቆምኩ። ሁለታችንም ጋር ግን በተለያየ ስልክም ቢሆን መደወሏን ቀጠለች። ታዲያ ይሄ ባለበት ሁኔታ ከያዝኩት ሁለት ወር ያልሞላውን ሞባይሌን ሌባ ሰረቀኝ። ተበሳጨው። በጣም ተናድጄ ስለነበር በወቅቱ ስልክ አልባ ሆንኩኝ። ከዛ ፍቅረኛዬም በፊት ስጠቀምበት የነበረ አንድ ሞባይል አለ እሰጥሻለሁ አለኝ። አልፎ አልፎ ፍቅረኛዬ ስራ ቦታ ሆኖ ቤቴጂ አንዳንድ ነገሮችን ሰርቼለትና አስተካክዬለት እመለሳለሁ። እሰጥሻለሁ ያለኝን ሞባይል እቃ ሳነሳሳ ፊት ለፊት አገኘሁትና መነካካት ጀመርኩኝ። አይኖቼ የተላኩ መልእክቶች ላይ አረፉ። ፍቅረኛዬ ከቀድሞ ፍቅረኛው ጋር ያኔ አብረው በነበሩበት ጊዜ የተላላኳቸው ተቆጥሮ የማያልቁ መልእክቶችን ተመለከትኩ። የተለዋወጧቸው መልእክቶች ብዙ አይነት ይዘት ያሏቸው ቢሆንም የሁለቱን እጅግ የሞቀ ፍቅር ከማሳየታቸው በተጨማሪ መቼም ቢሆን ላለመለየት መሐላ ፈጽመውም እንደነበር ያስረዳሉ። ከኔ በፊት የተፈጠረ ታሪክ በመሆኑ ችግር እንደሌለው ባውቅም ሁለት ጥያቄዎች ግን አይምሮዬን እረፍት ነሱት። አንደኛ፣ ከተላላኳቸው መልእክቶች የሁለቱን ግንኙነት ስረዳው መቼም ቢሆን የሚሟጠጥ ፍቅር ያላቸው አልመስልሻለኝ፣ ስለዚህም ተመልሶ የመገናኘት እድል ይኖራቸው ይሆን ስል ስጋት አደረብኝ። በዛ ላይ አሁንም እየደወለችለት ነው። ሁለተኛው ስጋቴ ፍቅረኛዬ ከቀድሞ ፍቅረኛው ጋር የፈጸመውን መሐላ ካፈረሰ ከኔ ጋር ስለሚለው በምን እርግጠኛ መሆን ይችላሉ የሚል ጥያቄ ፈጠረብኝ። በእርግጥ መሐላቸውን ያፈረሱት እሱ ይሁን እሷ የማውቀው ነገር የለም። ቀደም ብዬ እንዳልኩት እስካሁኗ ደቂቃ ድረስ በሁለታችን መሃል ያለው ነገር እጅግ መተሳሰብና መዋደድ ያለበት ነው። በእኔ በኩል ግን እነዛን መልእክቶች ከተመለከትኩ ቀን ጀምሮ ውስጤ ዝም ብሎ ይሰጋል፣ እረበሻለሁ። እየቆየው በሱ ላይ ያለኝ እምነት እንዳይሸረሸር ፈራው። መልእክቶቹን ያየው ዕለት ሞባይሉን አልወሰድኩትም ነበር። በሌላ ቀን ግን እሱ ራሱ አንጥቶ ሰጠኝ። እነዛ መልእክቶች ግን የሉም፣ አጥፍቷቸዋል። መልእክቶቹን እንዳዩዋቸው አልነገርኩትም። እና እስኪ እናንተስ ምን ይታያችኋል? ስጋቴ ትክክል ነው ወይስ እንደው ዝም ብዬ ነው ራሴን በስጋቴ የማሰቃየው? የበራስ ዩብ ተከታታዮች ታሪኩ የሰማችሁትን ይመስላል። ብዙ ኮሜንቶች ይጠበቃሉ። አልፎ አልፎ ከቀድሞ ፍቅረኛ ጋር የነበሩ ነገሮች
በአዲሱ ህይወት ላይ ችግር ሊፈጥሩ ይችላሉ? እቺ ልጅ በአጋጣሚ መልእክቶችን ያየችውና ፎቶዎችንስ ብትመለከት ኖሮ ምን ይሰማት ነበር? በዚህ አጋጣሚ ትዝ ያለኝን ሰይፉ ፋንታውን እንደቀልድ አድርጎ ያወራት አንቲስ ነገር ነበረች። ፍቅረኛሞች ናቸውና ወንዱ ምን ይላል? በጣም ስትናፍቂኝ የማያቸው አንዳንድ የጋራ ፎቶዎች እንዲኖሩኝ ይፈልጋሉ ይላታል። ከዛ እሷን ቦክሱ ብዙ አላሰበችበትምና ያው በሁለቱ መሃል ብቻ የሚቀሩ ግን ደግሞ አጓጉል የሆኑ ፎቶዎችን ይነሱና እሱ ጋር ይሆናሉ ማለት ነው። ከዛ ከጊዜ በኋላ ለመግባባት ተፈጥሮ እስከ መለየት ሲደርሱ ፍቅረኛዋን በድግልና እነዛን ፎቶዎች ልልቀቃቸው ወይስ ወደ እኔ ትመለሻለሽ ሲል ምርጫ ያቀርብላታል ማለት ነው። ሰይፉ ላይ ነው የሰማሁት ይድን እግረ መንገዴን አነሳሁት እንጂ የዛሬው ታሪክ ቀደም ሲል የሰማችሁት ነው። መልእክቶቹን ካየቻቸው በኋላ ስጋቷ ትክክል ነው አይደለም የሚለውን ሀሳባችሁን ስጡበት። በሌላ ታሪክ እስከምንገናኝ እንደ ሁልጊዜ ሁሉ ሰላም ለሀገራችን፣ ፍቅር ለህዝባችን ይሁን። ሁላችሁም በያላችሁበት ሰላም ሁኑልን።